ከፍሪጅ ልጅነታቸው ቦርድ ሲስተም እና ታይመር መሆናቸው ቦርድ ሲስተም እኛ ጋር ለኤሌክትሪክ ይመጣል ይሄዳል በየሰፈራችን ለሚሰጠን ትራንስሚሽን ደግሞ ለዚህ ኤሪያ ሲባል በሰፈራችን ላይ ወፍጮ ቤት ይከፈታል እንጨት ቤት ይከፈታል ለዚህ አጋጣሚ ቦርድ ሲስተሙ የመጨናነቅ ባህሪ ይገጠምና ካፓሲተራቸው የመቃጠል ባህሪ ይኖራቸው ታይመር መሆናቸው ጥቅሙ ሞር ሪሊና ኦቨርሎድ ናቸው የሚያጠፋና የሚያስነሱትን ነው የሚያቃጥለው በቀላሉ እነሱ የሚቀየሩ ናቸው ሌላዎቹ ፍሪጆች አምፖል ናቸው ይሄ ደግሞ ፍሎረሰንት ነው የሚገባውን ነገር ላይቱ ሙቀት አይሰጠውም ብርሃን ብቻ ነው ሌላዎቹ አምፖሎቹ ግን ሙቀት ያመነጫሉ ከዘጋ በኋላ ነው ሙቀቱም ወደ በረዶነት የሚቀየሩት አንዳንድ ጊዜ አትክልቶች እንዲበላሹ የሚያደርጋቸው ሙቀት በራፉ በትክክል ካልተዘጋለት እንደዚህ አይነት ይፈጥራል ይሄ ግን ፍሎረሰንት ስለሆነ እንዲበላሽ አያደርገውም ማለት ነው ቤቱ በቂ ቅዝቃዜ ሲኖር ያጠፋል ፍሪጁ ራሱ ስንከፍት ሙቀት ሲገባ እንደ አዲስ ይነሳል ማለት ነው በፊት ለፊት በኩል አይከፈትም ፍሪጅ ሁሌ ከዚህ በኩል ሆነ ነው የምከፍተው አንዳንድ ሰዓት እንዲህ ይከፍታሉ የሚወጣው ቅዝቃዜ ሰውነታችን ላይ እንዳያርፍ ማለት ነው ታይመር የምትባላለች ትቆጥራ ላይ ቅዝቃዜው አነስተኛ ነው ይላል ይለካል ቤት ያለው ለዚህ ለእቃ ቅዝቃዜ ግዴታ መኖር አለበት ስለሚል ራሱ ይነሳና ይሰራል 24 ሰዓት ነው የሚሰራው ከዛ በኋላ ቅዝቃዜ ሲኖር ራሱን ያጠፋል ፍሳሻቸውን ደግሞ በትነት መልክ ያስወጣል ማለት ነው ከጀርባ በኩል ኮንዴክሰር አለ ውሃውን ይቀበልና በትነት መልክ ሞተሩን እያቀዘቀዘ ይፈሳል ማለት ነው ሰላም ጤና ይስጥልን የተወደዳችሁ እና የተከበራችሁ የትርታ ኢንተርቴይንመንት ቤተሰቦች እንደምን ቆይታችኋል ፈጣሪ ይመስገንኛ በጣም ሰላም ነን ትርታ ኢንተርቴይንመንት በትርታ ሪቪው ፕሮግራሙ እንደሚታወቀው የተለያዩ የቢዝነስ ሐሳቦችን የገበያ ጥናትና የማሽነሪ ሪቪው ፕሮግራም ወደ እናንተ ማቅረብ ይታወቃል ዛሬም ለእናንተ ይጠቅማል ይበጃል ብለን ያሰብነው መረጃ ይዘንላችሁ መጥተናል ይዘንላችሁ የመጣነው መረጃ ከኋላ እንደምታዩት የተለያዩ ፍሪጆችን ለእናንተ ልንገልጽላችሁ መጥተናል ዋጋቸውን አይነታቸውን በምን አይነት ሁኔታ ወደ እናንተ ይደርሱ እንደሚችሉ በሚገልጽ መልኩ ኩ ማለት ነው ይሄንን ፕሮግራም ከሽያጭ ባለሙያው ጋር በሚኖረን ቆይታ ወደ እናንተ የምናቀርብ ይሆናል እንግዲህ ይሄን የመሰለ መረጃ ወደ እናንተ የሚያቀርበው ኢንተርታ ኢንተርቴይንመንት ሰብስክራይብ በማድረግ በነፃ ይሄን የመሰለ ፕሮግራም ገብዩ እንላለን አብራችሁን ስለምትቆዩ እናመሰግናለን ሰላም ነው ሰላም አልሐምዱሊላህ እሺ እንግዲህ ይሄው ዛሬ በሚልሳ ተገኝተናል ሚልሳ የተገኘ ነው የተለያዩ የቤት ውስጥ መገልገያ ማሽኖችን ሳቁቶችን እናንተ ጋር እንደምናገኝ ሰምተን ነው በተነገረን መልኩ በጣም የሚያማምሩ ብዙ የሆኑ እቃዎችን ያየ ነው እስኪ ራስን ከማስተዋወቅ ጀምረ ድርጅቱ የሚይዛቸውንም እቃዎች ብትገልጽልን እሺ ስሜ ሰይዲ ማሙሳ ባላላሁ በሚልሳ ውስጥ የምገኘው በሜንቴናንስና በሹፌር እና በሴልስ ነው መሰራው በተጨማሪ ራሳችን የምናስመጣቸው ሴንተር ፖይንቶች ከሌላው ከኤልጂ እና ከሳምሰንግ ለኛ ሀገር ስታንዳርድ ተብሎ የተሰሩት ታይመር ናቸው ኦኬ ታይመር በመሆናቸው አንደኛ የፍሪጅ የኤሌክትሪክ መዋዠቅ እና መምጣት በሚኖር ሰዓት ላይ ታይመሮች ናቸው ቦርድ ሲሆን ነው እኛ ሀገር ኢንፌክት የሚኖራቸው በተጨማሪ ደግሞ ለበረሃም ሞር ለበረሃ በጣም ተጠቃሚ ናቸው እነዚህ በረሃ አካባቢ ላይ ለፋን ሲስተም ሲሆኑ በጣም አሪፎች ናቸው ራሳችን በተጨማሪ ደግሞ እኛ ስንሰራ ኤጀንት ነን እነ ኤልጂ ሳምሰንግ ኦርቢት ጋር አብረን ተቀናይተን እንሰራለን ቱዶር ነው ይሄ በራሱን ችሎ ባለ ሁለት በራፍ ነው ፍሪዘሩ በዚህኛው በኩል ነው ይሄኛው ኖርማል ፍሪዘር ነው ይቺ ደግሞ ተጨማሪ ውሃ ስንጠቀም ካፕ ነው ከእያቀዘቀዘ ይሰጠናል ማለት ነው ይሄኛው በተጨማሪ ደግሞ እነዚህኛቸው ፍርቶቹ ዝግናቸው ራሱን ይቻለ ይሄኛው ከላይ ነው በረዶ ቤታቸው እነዚህ በመምጣት ነው የምንጠቀማቸው ልክ እንደ ሳምሰንግ እና ኤልጂ ናቸው በተጨማሪ ይሄኛው ለፍሩትና ለጁሶች እነዚህ ከማርማራታ ምናምን መደርደሪያዎች ናቸው በዚህኛው በኩል ያለው 75 ኪሎ ድረስ የመቻል አቅም አለው መስተዋቱ ቴምበርድ ስለሆነ ማለት ነው እዚህ ጋር የምታሳየኝ ፍሪጅ ባለ ሁለት ተከፋች ነው በሳይዝ ከሌሎቹ የበለጠ ነው አረም ስም በስንት ነው 90 በሜትር ከ80 በሜትር ከ80 ያህል ሊትር ነው ምን ለይ ነው 710 710 ስለዚህ ይሄ 710 የሆነው ፍሪጃችን ከሌሎች አንፃር ስንገልጸው ምን ምንድነው እዚህ ላይ ያለው ከሌላው አንፃር ይሄ ታይመር ነው ሞተሩ ላይ በታይመር አማካኝ ነው ቦርድ ሲስተም አይደለም ቦርድ ሲስተም እኛ ጋር የኤሌክትሪክ መዋዠቅ ስላለ ቶሎ ቦርዱ ሲቃጠል እንደ አዲስ
መስመሩን ያበላሽባል ታይመር መሆኑ ግን ኤሌክትሪክ የማዋጀቃቸው ሪሊና ኦቨርሎዶችን ነው የምትቀይራቸው በቀላሉ የሚቀየሩ ናቸው ለኛ ሀገር ስታንዳርድ ተደርገው የተሰሩ ናቸው ከሌላዎቹ ማለት ነው ሌላው ግን ቦርዱ ሲቃጠል ለማምጣትና እዚህኛ ሀገር ቶቶሎ የማቃጠል ባህሪ ያላቸው ኤሌክትሪኩ ይሄዳል ይመጣል ለዛ ኢንፌክት ሲባል እኛ ወደ ታይመር አርገን ነው ያመጣናቸው በጣም ጥሩ እሺ ሌላኛው ጉዳይ እንግዲህ ታይመሩ አንዱ ተቆጣጣሪ አካል ነው ኮንትሮል የምናደርግበት ነው ፍሪጆችን በየቤቱ የምንቆጣጠርበት ሁኔታ አለ ፋን እንደዚህ አይነት ነገራት ላይ እናወራ አሁን እነዚህኛዎቹ ፋናቸው በዚህ አማካኝነት እዚህ ጋር ነው ያለው የነዚህኛዎቹም እዚህ ጋር አላቸው በዚህ አማካኝ ፋኑ በሁሉም በኩል እንዲዳረስ ያደርገዋል ማለት ነው ኦኬ እዚህ ጋር ትጨምር ራስ ከዚህ እንታረጋለ ውሃ መጠቀም ትችላለህ እዚህ ጋር መጨመር መቀነስ እነዚህ በረዶ የቅዝቃዜውን ታምፕሬቸር መቀነስ ትችላለህ ኦኬ ስለዚህ በኩል ነው ስለዚህ ፋኑ አለ ፋኑ ኤቭሪቲንግ ማለት ለሁለቱም ክፍል ለዚህኛው ኖርማል ፍሪዘር ስለሆነ አትክልቶችን በኖርማል ይሄኛው ደግሞ ዲፕ ፍሪዘር ማለት ያደርቃቸዋል የሚገቡት ነገር ወደ በረዶ ነገር ነው የሚቀይራቸው ማለት ነው እንዴላው በጉም መልክ ጭስ መልክ እየለቀቀ የሚገባው ነገር በረዶ ያደርጋዋል መቆጣጠር ብንፈልግ ለየብቻ መቆጣጠር እንችላለን መቆጣጠር እዚህ ጋር ነው የምትቀንሰው እሺ የዚህኛው እዚህ ጋር ነው የታችኛው ይሄ ነው ኦኬ ይሄኛው ፍሪዘር በረዶ ቤት ነው ይሄ ደግሞ ፋን ይላል ፋኑ ቤት እዚህ ጋር ነው የሚያስቀምጠው ተቀበል እሺ እሺ በጣም ጥሩ እንግዲህ ይሄኛውን ፍሪጅ በምን ያህል ብር ነው አሁን የምናገኘው 130 ሺህ ብር ገብቷል 130 ሺህ ብር እናገኘዋለን እሺ እንቀጥል እዚህ ጋር ይሄኛው ደግሞ 240 ነው ይሄም እንደዛው ነው ፋን ሲስተሞቹ ከላይ ነው ይሄኛው 75 ኪሎ ግራም ድረስ የሚያዝ አቅም አለው የዚህኛው ግማሹ ማለት ነው በተጨማሪ ያው ሁለቱም ዘሴም የዚህኛው መጨመሪያና መቀነሻችን እዚህ ጋር ነው እነዚህ ነው የምንሰጠው እዚህ ጋር ደግሞ የላይኛው የፋኖችን የምንቆጣጠርበት የምንቀንስበት ነው ወደ ታችኛው ቤት የሚገባው አንዳንዴ ጊዜ እነ ሰላጣ ቶሎ እንዳይበላሹ ለዛ ሲባል ከላይን ቀንስለታለን በጣም በረዶ እንዳያደርገው ማለት ነው እዚህ ጋር ደግሞ ለበረዶ ቤት ለዚህኛው ማለት ነው የምንጠቀመው ኦኬ ስለዚህ ይሄኛው በረዶ ቤት ነው ይሄኛው ደግሞ ፍሪዘር ቤት ነው ይሄ መቆጣጠሪያ የሁለቱም ለየብቻ ነው የሁለቱም ለየብቻ ነው በተጨማሪ ደግሞ ከሌላዎቹ ፍሪጆች አምፖል ናቸው ይሄ ደግሞ ምን አለ መሰለ ፍሎረሰንት ነው የሚገባው ነገር ላይቱ ሙቀት አይሰጠም ብርሃን ብቻ ነው ሌላዎቹ አምፖሎቹ ግን ምን ይሆናሉ ሙቀት ያመነጫሉ ከዘጋ በኋላ ነው ወደ በረዶነት ሙቀቱም ወደ በረዶነት የሚቀየሩት አንዳንድ ጊዜ አትክልቶች እንዲበላሹ የሚያደርጋቸው ሙቀት በራፉ በትክክል ካልተዘጋለት እንደዛ አይነት ይፈጥራል ይሄ ግን ፍሎረሰንት ስለሆነ እንዲበላሽ አያደርገውም ማለት ነው በጣም ጥሩ ደስ የሚል ማብራሪያ ነው እሺ ከዋጋ አንፃር ብናነሳውስ እነዚህኛዎቹ 78 ናቸው 78 እሺ እሺ እዚህ ጋርስ ይሄኛው ደግሞ 3ካ እንሳናት እሺ ኖርማል ናት እቺ እነዚህ ሁለቱም አንድ አይነት ናቸው ይሄኛው ፋን ሲስተም አይደለም ፍሪዘር ነው ኦኬ ይሄኛው በድሮ ሞዴል ሆኖ በረሃ ያልኩ ለሎጊያ ለሰመራ እነዚህ ወደ ሚሊ ምናምን ላሉት እነዚህ ነው የምትጠቀሙ በጣም በረዶ ስለሚፈልጉ በረዶውን ይዞ የመቆየትም አቅም ስላላቸው ከነዛኛዎቹ ያኛው በጉም መልክ ነው የሚሰጠው ይሄኛው ደግሞ በረዶ ሰርቶ ነው ራሱ ጋር የሚያቆየው ማለት ነው ከነዛኛዎቹ ስለዚህ ፋን ሲስተም መሆኑ ነው ልዩነቱ ይሄ ፋን አለው ያኛው ያኛው ፋኑን እየተፋ ነው መቅዘፍ ነው የሚገባውን ማድረግ ነው ይሄ ደግሞ ራሱ ላይ በረዶን በመስራት የሚገባውን ነገር ነው የሚያደርገው ኦኬ ስለዚህ የሁለቱ ልዩነት እሱ ከሆነ ሌላ ልዩነት ይኖራቸዋል ዘሴም ናቸው ሴንተር ፖይንት ናቸው ሊትራቸው ነው የሚቀንሰው ስንት ነው ይሄኛው ይሄ 350 ነው ይሄኛው 450 እሺ በዋጋ ደረጃስ በዋጋ ደረጃ ይሄኛው ይቀንሳል 58 ሺህ ብር እንግዲህ እዚህ ጋር ውሃ ማጣሪያ አለ ይሄ ሁለቱም ላይ ያለ ነገር እነዚህኛው ላይ አለ ጥሩ እሺ እዚህ ጋርስ ይሄ ማን ነው ይሄኛውም ራሱ ነው ግን ዳርክ ብለው ይችኛይቱ አለ በብላክ መልክ የከለር ልዩነት ነው እነዚህ ኪችን ካቢኔት ጋር ሞር ነጭም ስለሚጠቀሙ ብላክ ነገርም ስለሚጠቀሙ እሷን እንደ ተጨማሪ በሁለቱ አርገን በአነስተኛ ነው አብዛኛው ኮንዶሚኒየሞች ስቱዲዮዎች የሚፈልጓቸው
ትንስ ዳርክ ነገር ይፈልጋሉ ሲልቨር የሚፈልጉት ተለቅ ያለ ቤቶች ናቸው ምክንያቱም ላይት ስለሚፈልጉ ማለት ነው ጎላ ስለሚ እነዚህኛዎቹ ቆሻሻም የመቻል አቅም አላቸው ጠበብ ሲል የማጽዳት ላይ ያለ አይደል ትንስ ያ ስለሚሆን ብራኩ ነው የሚጠቀማው ይሄኛው ሲልቨሩ ነጣ ሲል ሰፋ ይላል ሰፋ ስለሚል ለዛ ነው እነዚህኛዎቹን ብራክ አድርገን ያመጣናቸው እሺ በጣም ጥሩ የከለር ልዩነት አለው ሌላ ምን ልዩነት አለው ሌላ ፋን ሲስተምም አላቸው ፋን ሲስተምም አላቸው ፍሪዘርም አላቸው በሁለቱም አይነት ነው የመጣላቸው አንዳንዶቹ ለእንዳልኩ ለክፍለ ሀገሮች በእንደዚህኛው ያለ ፋን ነው የሚጠቀሙት ምክንያቱም የሚገቡት ነገር ቶሎ ማድረግ ስላለባቸው በጣም ጥሩ ምንድነው ልዩነታቸው አሁን ከፍሪጅ ልዩነቱ ምንድነው ከፍሪጅ ልዩነታቸው ቦርድ ሲስተምና ታይመር መሆናቸው ኦኬ ቦርድ ሲስተም እኛ ጋር ታቋል ኤሌክትሪክ ይመጣል ይሄዳል በየሰፈራችን ለሚሰጠን ትራንስሚሽን ደግሞ ለዚህ ኤሪያ ሲባል በሰፈራችን ላይ ወፍጮ ቤት ይከፈታል እንጨት ቤት ይከፈታል ለዚህ አጋጣሚ ምን ያደርጋል ቦርድ ሲስተሙ የመጨናነቅ ባህሪ ይገጠምና ካፓሲተራቸው የመቃጠል ባህሪ ይኖራቸዋል እነዚህኛዎቹ ግን ታይመር መሆናቸው ምንድነው ጥቅሙ ሞር ሪሊና ኦቨርሎድ ናቸው ማለት የሚያጠፋና የሚያስነሱትን ነው የሚያቃጥለው በቀላሉ እነሱ የሚቀየሩ ናቸው በ700 በ800 ብር የሚቀየሩ ማለት ነው ያኛው እስከ 8000 ብር 6000 ብር ይደርስብሃል ቦርዱ ማለት ዋናው ሲስተሙን የሚያቅፈው ቦርዱ ነውና ለዛ ስለዚህ እሺ ከዋጋ አንጻር ይሄኛው በምን ያህል ገንዘብ ነው እነዚህኛዎቹ 40000 ብር 40000 ብር እነዚህኛዎቹ 40000 ይችኛቷ ተቀንሳለች 38000 እሺ 37 ልዩነት አላቸው እኚ አንድ ናቸው ይችኛቷ ትንሽ ከፍትላለ 350 እቺ 340 ናት የሊትር ነው የሊትር ነው ልዩነት አይ እሺ ስለዚህ የሊትር ልዩነት ነው የሊትር ልዩነትና እዚህኛው ላይ ካፕ አልተጠቀምም የውሃ ማጠቀሚያ አልተጠቀምም እዚህኛው ላይ ውሃ ተጠቀም የውሃ መቀበያ ተጠቅመንላታል ሲልቨር ላይ ለምን ሰፋ ስለሚል ኤሪያ ይፈልጋል ውሃ ማጣሪያ እንዳይጠቀሙ ይሄኛው ቤቱን እንትን ይለዋል ማለት ነው እሺ ሌላኛው ጉዳይ አሁን እነዚህ ፍሪጆችን ውሃና የውሃ ማጣሪያና ፍሪጅን አንድ ላይ ስናደርግ ጠቀሜታው ለየብቻ ካለው አንጻር የቱ ይሻላል አንደኛ የቤታችን እኛ ጋር ምን አለ እቃ ጃንክ እንዳይሆን እነበረሮ እነዚህ አይነት ምናምኖችን እቃ መቀነስ ይፈልጋል ቤት ኪችን ካቢኔት ሞር ቀለል አድርገህ ነው የምትኖረው እኛ ጋር ከሌ ገዛውን አብረህ መግዛት ሳይሆን ውሃ ማጣሪያ ይሄ ካለ በቂ ነው ምክንያቱም አንደኛ ቅዝቃዜ ውሃ ኖርማል ልትጠቀምበት ነው ይሄኛው ቦታህን ስፔስ ይቀንስልሃል ቀለል አድርገህ ለላይፍ ይቀላል ማለት ነው ኦኬ ለነዚህኛው ውሃ ማጣሪያ መኖራቸው አዎ አቤታቸው ማለት በጣም ጥሩ ዋጋውን ስንት ነው ያልከኝ ነው እሱን 39000 39000 እሺ እቺ ሴንጀር ፖይንት 290 ናት እቺም ኖርማል ናት 290 ነች አዎ 290 ነች ኦኬ እቺኛቷ ፍሪዘር ቤት ናት ኖርማል ናት እቺኛቷም እንደሌላው አምፖል ናት እቺኛቷ ከሌላዎቹ አምፖል ናት ያደረግናት እቺኛቷም አነስ ስለምትል ለዛ ነው መቆጣጠሪያው እንዴት ነው ታይመሩ ሲነሳል ፍሪዘር ቤቱ ምን ያደርጋል መሰለ ቤቱ በቂ ቅዝቃዜ ሲኖር ያጠፋል ፍሪጁ ራሱ ስንከፍት ሙቀት ሲገባ እንዳዲስ ይነሳል ማለት ነው አሁን እንደዚህ ከፍተን ስናስገባው ምን ይፈጥራል ያየውን ያስገባነውን አየር ወደ ቅዝቃዜነት ለመቀየር ስለሚፈልግ ራሱ ይነሳል ራሱ ያጠፋል ለፍሪጅ ቤቱ በቂ ቅዝቃዜ ሲኖርና ሲነሳ ሪሌና ኦቨርሎድዋ እየተነሳች ያቀዘቅዛል ማለት ነው ኦኬ ማንኛውም ቆጣጣሪው ላይ ብቻው አይደለም አንዱ ነው አንድ ላይ ነው ሞተሩ ላይ ሪሌና ኦቨርሎድዋ ለፍሪዘር ቤቱ ታይመር የምትባላለች ምክንያቱም ያቺ ነገር ትቆጥራለች ቅዝቃዜው አነስተኛ ነው ይላል ይለካል ቤት ያለው ለዚህ ለቃ ቅዝቃዜ ግዴታ መኖር አለበት ስለሚል ራሱ ይነሳና ይሰራል 24 ሰዓት ነው የሚሰራው ከዛ በኋላ ቅዝቃዜ ሲኖር ራሱን ያጠፋል ከኋላቸው ደግሞ ኮንዴክተራቸው ላይ ፍሳሻቸውን ደግሞ በትነት መልክ ያስወጣል ማለት ነው ሌላ ደግሞ የፍሳሽ ማስወገጃ መስመሮች አላቸው ውሃ ፍሳሻቸው በጀርባ በኩል ይገባል ከጀርባ በኩል ኮንዴክተር አለ ውሃውን ይቀበልና በትነት መልክ ሞተሩን እያቀዘቀዘ ይፈሳል ማለት ነው ይጠፋል ሽታ ይኖረዋል ምክንያቱም ሞተሩ ስለሚሞቅ ትነት ይኖራል ከዛ ሞተሩ ደግሞ አንደኛ ቅዝቃዜን ያገኛል ፍሳሹ በጀርባ በኩል ይችኛቷ ማለት ነው ያቺ በኩል እሷ ወደ ጀርባ ሞተሩ ላይ የምትገባ ማለት ነው ልክ እንደ ራዲያተር እንደ መኪና ውሃ እንደመቀበል ማለት ነው
ميديانو كليلاو ميليو فريزر بيتو كسر نو ليلاوچو كلاي نبرو اهون دمو فريزر بيتو كسر نو بملك مساله دمو بچس ملك نو ميسقو ايهنياو دمو كليلاوچو بميديا معناتنا من اين چيس معنات راسو لاي تيسالو انزيهنياوچو ماقزقزيا ناتشو اچو انزيغا ميمت چسوچ ميوطو بات ناتشو قزقزي يادرغو راساچو فريزر فريزر اشي ليلا سيينيو من ليلا كليلا فريزر بيتو كلا كسمو نورمال بيتو كلاينا اوكي كاتاچنا كلاي مهوناچو اندزا مهونو تقميت هالو ويسو انداندي لنتنوچ مور سكفت درت اندايمتا قزقازيو اجير سنكفت بفلفي بكل هيكفتن فريج كله كزي بكل هنا انا مكفته اهن انداند سالاتنيچ اندي كفتالو يميوتاو قزقازي ሰውነታችን ላይ እንዳያርፍ ማለት ነው ከስር ጋር ሲሆን ቀላሉ እንትን እንላለን ማለት ነው ኦኬ ለሴፍቲያችን ለሴፍቲ ደናንተ እሺ ሌላኛው እዚህ ጋር ያለ ሌላ ፍሪጅ ላይ የሌለ የሚለይበት አንደኛ ከስር መሆኑ እንጂ ሌላው ነገራቸው ዘሴም ነው ዘሴም ነው እሺ መቆጣጣሪያ ምን ነው ማለት ነው አሪሊ ኦቨርሎድ እነሱ አላችሁ ሁሉ አላችሁ እኮ አጀስትመንት ላይ አሁን ስንቆጣጣር ፍሪጅ ምን ጨምረው ምን ቀንሰው ነገር በየቤቱ ይኖራል አይደል አዎ በራሳቸው ላይ አለ እነዚህም ራሱ ላይ እዚህ ላይ ነው የሚጨምረው 2 3 4 6 8 እያለ ይጨምራል ቴምፕሬቸር አዎ ይሄን ሲሰጣው እስከ ታችኛው ድረስ ያመጣጠና ራስ ነው የሚለየለ ኦኬ 2 በ3 3 በ4 ያረገ እየደመረ ይሄዳል ለታችኛውና ለላይኛው ያመጣጠና ነው ሲሰጣው እሺ እሺ ስለዚህ ይሄ ዲጂታል ኮንትሮል አዎ ዲጂታል ናቸው ዲጂታል ናቸው ምን ያህል ብር ነው የሚገኘው እነዚህኛዎቹ እስከ 90 ሺህ ብር ናቸው 90 ሺህ እሺ ይሄኛው ደግሞ ኦርቢት ነው ያው ከታችም ከላይም ሞልድ ሰፋ ማለታቸው ብቻ ነው ለተላልቅ ለሆቴሎች ነው እሺ እነዚህኛዎቹ ሰፋ የሚለው ታይመራቸው ከስል ላይ ነው ፋን ሲስተሙ እዚህ ጋር መቀነሻና መጨመሪያ አለው እንደ ብሬድ ዳቦ ኬኮች አሁን ቶሎ ለሆቴል ፕሮግራም በሚኖርባቸው ጊዜ ሰፋ በማለቱ እስከ 3 ትሪ ድረስ ይዝላቸዋል በኪሎ በኪሎ ማለት ነው በጣም ለኪት ቤታች እሺ ይሄኛው ሳይው ከሌሎቹ አንፃር የተለየ ሆኖ አግኝቻለሁ የመቆጣጣሪያው ለምሳሌ ፋኑ ላይ ማክሲማም ሚኒማም የለኛው ቤት ነው አታች ደግሞ ታይመር አለው ምንድነው ይሄ ከሌላው ይለየ ያ እዚህ ጋር ግድግዳ ላይ ማረጋቸው ነው እንጂ ዘሰም ነው ይሄኛው ላይ ከጎን ያረጋለሁ ያኛው ላይ ከፊት ለፊት ስላደርግ ነው እንጂ ዘሰም ነው አንድ አይነት ናቸው እሺ ሶ ይሄኛውስ ሪቮ በምን ያህል ብር ነው አሁን እየተሸጠ ያለው እሱ 68 ሺህ 68 ሺህ እሺ እንቀጥል እነዚህኛው ሚዲያ ነው ሊትር ነው ልጅነቱ ይሄኛው ፋን ሲስተም ነው እሺ ይሄኛው ደግሞ ሙሉ ፋን ሲስተም ነው ከታችም ከላይም በፋን ሲስተም ነው የሚሰጠው እዚህ ጋር የአሳ ቤት ይለያል ማለት ነው የአሳ ቤት እና ሰላጣ ቤት ይለያል የአሳ ቤት ከላይ ነው ሰላጣ ቤት ከስር ነው ኦኬ እነዚህኛዎቹ ማለት ነው እንደምትናቸው እሺ ስለዚህ እዚህ ጋር ሲያለው ጥሩ የምትለው ይሄኛው 58 ኪሎ ድረስ የመሸከም አቅም አለው ቴምፐርድነቱ ማስተዋወቱ እሺ ይሄኛው ኦኬ ኦኬ ስለዚህ እዚህ ጋር ያለ ጥሩ የምትለው ነገር በዚህ ፍሪጅ ላይ በሚዲያ ላይ ሚዲያ እና አንድ አይነት ናቸው ሁሉም አሁን እዚህ ጋር እንትን ላይ ነው የሚለያቸው ምን ላይ መሰለ ቦዲና ስቲልስ ስቲል መሆናቸውና ቴምፐርድነታቸው ወይ ወደ ካለር መጠቀማቸው ናቸው ልጅነት እንጂ ፍሪጅራቸው አንድ አይነት ዘሴም ናቸው አዎ ዘሴም ናቸው ሁለተኛ ደግሞ ለሚንቴናንስ በቂ እቃ ያላቸው ጋር እነሱ ጋር ኮንዴክተር ጋር ነው መሰራው ከሌላዎቹ አሁን እቃ የለም እንደዚህ ምናም ከስተመር እንዳይጉላላ ተቀናይተህ መሰራቸው ፍሪጆች በቂ ስፔር ያላቸው ናቸው ይሄኛው ልክ እንደዛኛው ከታችና ከላይ ባነስተኛ ስለሆነ ነው ኦኬ በጣም ጥሩ እሺ ዋጋው ስንት ነው ይሄኛው 68 ሺህ ብር 68 ሺህ ኦኬ እሺ ይሄ ስማን ነው ሻርፕ እሺ ሻርፕ እንዴት ነው ምንድነው እኔ ሻርፕ ደሞ እነዚህኛዎቹ ፍሪዘር ቤታቸው እዚህ ጋር ነው ከውጭ ጋር አያ ልክ ቀዝቃዜውን እነዚህ በሚቀዘቅዙ ሰዓት የሚገባው ነገር እንዲደርቅ ያርጉታል ማለት ነው እንደሌላ በጭስ መልክ እንደዛኛው በኩል ነው የሚያወጣው ማለት ነው ይሄ ስር ነው ይሄም ከስር ነው ያኛውም ከስር ነው አነስ ሳይዞ አነስ ትላለች 48 ሺህ ብር ነው እሺ አንተ ሊትሩ ምን ያህል ነው 340 340 እሺ እዚህ ጋር እንምጣ ሚዲያ
ميديا ይሄኛው ሊትሩ ነው አነስ የሚለው ዘሴም ናቸው እንትናቸው ከላይ ቤት ነው አሳቤታቸው እና እንትናቸው ጽፍት ናቸው ከሌላዎቹ ጋር አንድ አይነት የሳይዝ ልዩነት ናቸው አንድ አይነት ናቸው ሚዲያ አፍ ይሄ በሊትር ደረጃ ስንት ነው 340 ነው የሚለው 238 ነው ሊትሩ ኦኬ ዋጋውስ ዋጋው ይጨምራል ፋን ሲስተም ስለሆነ እስከ 68 ሺህ ብር ድረስ ይሸጣል እስከ 68 ሺህ እሺ ይችኛታ ደግሞ በረዶ ቤት ታይመሯ ናት አነስ ትላለች ለበረሃ ያልኩ ልክ እንደነዛኞቹ ትንሽ የሴንተር ፖይንት ገዘፍ ይላል ይችኛታ አነስ ትላለች ይችኛታ እስከ 38 ሺህ ብር ድረስ ትሸጣለች 38 እሺ እሺ ስለዚህ እቺን በሊትር ተነዛን ሳለች ከነዛ በሊትር ታንታለ ታይመር ናት እነዚህኛቹ ፋን ሲስተም ናቸው ይቺ ታይመር ናት ይሄኛው ደግሞ ፋን ሲስተም ሆኖ ሳይዙ አነስ ይላል የአሳቤቱ ከላይ ነው እነዚህኛቹ መስታወት ቴምበርድነታቸው አንድ አይነት ናቸው እሺ ኦኬ አንድ አይነት ናቸው ምንም የሚለየው ነገር የለም ምንም የሚለያቸው ነገር የለም ሳይዝ ማነስ ብቻ ሳይዝ ምን ያህል ሊትር ነው በተጨማሪ ሰፊ ስለሆነ ሜልሻ ጋር ዲሾሸር አለ ፍሪዘሮች አሉ ዲፖች አሉ እነሱን በብዛት ስላሉ አድራሻችን ጀሞ አንደኛ በር ሲስተር ካፌ ባጠገብ ነው ይበልጥ ሜንቴናንስ እንሰራ በየቤታቸው ድረስም ይሄድን እንሰራለን በበቂ ስፔሮች አሉ ማለት ነው በጣም ጥሩ ሌላ ብራንቾች እስኪ ያላችሁ ደስ ያለን በተጨማሪ በሜልሻ ለከስተመሮቻችን ላለበት ብልሽትና ላጠቃቀም ጉለት ሲያጋጥማቸው እኛ ጋር በ0902 4540 00 ደውለው በቂ ገለጻና በቂ ራሳቸው ሜንቴናንስ በቀላሉ ራሳቸው እንዲያጸዱት ራሳቸው እንዲያስተካክሉት በስልክ እንነግራቸዋለን ከከበዳቸው ደግሞ እቤታቸው ድረስ ሄደን እንሰራለን ማለት ነው በጣም ጥሩ እናመሰግናለን እንግዲህ ተወዳጆቻችንና የተከበራችሁ የትርታ ኢንተርቴይንመንት ቤተሰቦች በትርታ ሪቪው ፕሮግራማችን እንዳያችሁት ስኝን የመሳሰሉ ፍሪጆችን ወንድማችን ገለጻ አድርጎልን ነበር ዋጋቸውን ጥራታቸውን አይነታቸውን ጭምር ሳይቀር ጥሩ ማብራሪያ ሰጥቶናል በሰጠን ማብራሪያም ከተጠቀማችሁ ትልቅ እነዚህ ነገራት ደግሞ ምናልባትም ያልገባችሁ ነገርም ካለ በተቀመጠው ስልክ ቁጥር ደውላችሁ መጠየቅ ትችላላችሁ የምትፈልጓቸውን የፍሪጅ አይነቶችም ደውላችሁ ማዘዝ ትችላላችሁ ማለት ነው ምናልባትም አዲስ አበባ ውስጥ ካሉናችሁ ደሴ አካባቢ ላላችሁ በደሴ ብራንቻቸው ቀርባችሁ የምትፈልጉትን ፍሪጅም ሆነ ሌሎች የቤት ውስጥ መገልገያ እንደ ኦቨን እና እንደ ልብስ ማጠቢያ አይነት እቃዎችን ሙሉ ከነሱ ማግኘት ትችላላችሁ ይሄን የመሰለ ፕሮግራም ወደ እናንተ ሳቀርብ የነበርኩት እኔ መስቀሌ ጎበና ካሜራማናችን ናውል አብሮ ነበር አብራችሁን ስለነበራችሁ ከልብ እናመሰግናለን ይሄን የመሰለ መረጃ የሚሰጣችሁን የትርታ ኢንተርቴይንመንት ሰብስክራይብ በማድረግ ተቀላቀሉ ይያልን አብራችሁን ስለቆያችሁ በድጋሚ እናመሰግናለን